ነቷ ሲባል ስሟን የማንጠቅሰውና 34 ዓመታትን ባርሲ ነገሌ ከተማ የኖረችው ሴት የሁለት ልጆቿ አባት የሆነው ባለቤቷ የአርቲስቱ ግድያ ከተሰማ በኋላ በተቀሰቀሰው ግጭት ህይወቷ አልፏል። እኛ እንደተኛ እንትነነሳ ጭስታፍኗል ከተማው ማለት ነው። ወጣናየን ተመልሰን ገባን። ከሌሊቱ 9 ሰዓት ጀምሮ ጮኸት አለ። እኛ ሰው ሞቶ ነው ብለን ስንጠብቅ የቆየ ሲሄድ ከተማው ውስጥ እየተቃጠለ ቤት እያቃጠሉ ነው ተባለ። ከዛ እኛ ጋር አይመጡም ብለን ዘግተን ቁጭ አልን። ሌላውን ሲጨርሱ መጡ እኛ ጋር። ስለዚህ ድርጅቱ በርጎ ተቃጥሏል። ከኛ ጋር የሶስት ሰው ጠፍቷል አንድ ቦታ ማለት ነው። ከቤት ውስጥ ሁለት በር ላይ ደግሞ እነሱን ለምንድን ነው ምናምን ጥቃት ካደረሳችሁ በኋላ እንደዚህ ብሎ ሲል አንዱ እዛው ላይ እሱንም እዛው ጨመሩት። ስለታዙ ለት ነገር ነው የያዙ። በጎን የቆርቆሮ አጥር አለ። በዛ ህፃናቶች አሉ ሁለት። እነሱን በዛ ወረወርኳቸው። እነሱን ወረወር እኔም ገባው። ሰራተኞችም አሉ ገባን። እዛ ጎረቤት ያስጥለናል ብለን ማለት ነው። እዛ የእኛን ከጨረሱ በኋላ እዛ መጡ። ቱ የተደበቅንበት ቤት ዘግተን ቁጭ እንዳል ያንንም ሰባብረውት ገቡ። ሰውየውን ነው የምንፈልግ፣ ሰውየውን አምጡ አሉ። እየጎተቱ ግማሾች ሲመልሱን፣ ግማሾች ወደ ውጭ ሲያወጡን፣ የገቡት ወደ ውጭ ገፉናል፣ ደግሞ ከውጭ የሚገቡት ወደ ውስጥ ሲገፉን እንደዛ ያንገለታቱን። ልጆችን ጥየኔን አንጠልጥሎ አወጡኝ። ምንድን ነው ሲሉኝ፣ ህይወቴን ለማትረፍ ሰራተኛ ነኝ አልኩኝ። ለብቻ ወደ ላይ ነጥለው ወሰዱኝ። ከዛ በኋላ ያለው እኔ የት እንደሆንኩም አላውቅም። ልዩ ኃይል ነገሮች አሉ ወደ አስተዳደር እዛ ጋ ማለት ነው። እነሱ ልዩ ኃይሎች አስጣሉኝ። እኔ ካስጣሉኝ በኋላ ፖሊስ ጣቢያ ወሰዱኝ። እኔ ቢመሽ የእሱን ሞት አወቅኩኝ። በቃ ምንም ማድረግ አልችልም። ወር እኔ ሰሞኔ በእኔም አላየሁም። አሁን ሰው ቤት ነው ተደብቄ ነው ያለሁት። የተረፉት አይቀሩንም እያሉ እየዛቱ ነው እያሉ ሲያስፈራሩ፣ ልጆችም ህጻናቶች ናቸው። በራብ እየተሰቃየን ሰው ቤት ነው ተደብቀን ያለ